በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስራ ወስሙንቱ ለነሐሴ በዛቲ ዕለት አዘዙነ አበዊነ መምህራነ ቤተ ክርስቲያን ከመ ንግበር ተስከሮሙ ለአበዊነ አብርሃም ይስሐቅ ወያዕቆብ እስመ ነሣእነ ርስተ እምኔሆሙ ዘይነብር ለዓለም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 28 በዚች ቀን የአባቶቻችን የአብርሃም የይስሐቅና ያዕቆብ መታሰቢያቸውን እናደርግ ዘንድ ቤተ ክርስቲያን መምህራን አባቶቻችን አዘዙን። ከእርሳቸው ለዘላለም የሚኖር ርስትን ተቀብለናልና የሌንም አባቶች ትሩፋታቸውንና ጽድቃቸውን ከሰው መናገር የሚችል ማን ነው? ከሁሉ ነገር አስቀድሞ እግዚአብሔር አብርሃምን ጠርቶ እንዲህ አለው፣ ከሀገር ወጥተ ከዘመድ ከአባት ወገን ተለይተ እኔ ወደማሳየ ምድር ሂድ። ታላቅ ሕዝብ አደርጋለሁ፣ ስምህን ከፍ ከፍ አደርገዋለሁ፣ የተባረክም ትሆናለህ። የሚያከብሩህን አከብራቸዋለሁ፣ የሚረግሙህንም ረግማቸዋለሁ። የዚህ ዓለም አሕዛብም ሁሉ ባንተ ይከብራሉ። አብርሃም እግዚአብሔር እንዳዘዘው ሄደ። የወንድሙንም ልጅ ሎጥንና ሚስቱን ሳራንም ከእርሱ ጋር ወሰደ። አብርሃምም ከካራን በወጣ ጊዜ ዕድሜው 75 ዘመን ሆኖት ነበረ። በካራንም ያጠራቀሙትን ገንዘባቸውን ሁሉ ይዘው ወደ ከነአን ምድር ደረሱ። አብርሃምም ይችን አገር ረጅም እንጨት እስካለበት እስከ ሴኬም ድረስ ዞራት። የከነአን ሰዎች ግን የዚያን ጊዜ በዚያች አገር ነበሩ። እግዚአብሔርም ለአብርሃም ተገልጦለት ይችን አገር ለልጆች እሰጥሃለሁ አለው። አብርሃምም በዚያ ለተገለጠለት ለእግዚአብሔር ምስዋዕትን አዘጋጀ። ከዚያም ወደ ምስራቅ ወደ ቤተልሔም ሄደ። በቤተልሔም በጋይ በኩል በስተ ምስራቅ በስተ ምዕራብ ድንኳኑን ተከለና በዚያ ተቀመጠ። በዚያም ለእግዚአብሔር መሰዊያ ሰራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነስቶ ሄደ። በዚያም ሊኖር ወደ አዜብ ተጓዘ። በአገርም ራብ በጸና ጊዜ አብርሃም በዚያ ሊኖር ወደ ግብፅ ወረደ። በአገሩም ራብ ጸንቷልና አብርሃምም ወደ ግብፅ ይገባ ዘንድ በቀረበ ጊዜ እንዲሆነ አብርሃም ሚስቱን ሳራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ አውቃለሁ። የግብፅም ሰዎች ካዩሽ ሚስቱ ናት ብለው ይገሉኛል፣ አንቺንም በሕይወት ያኖርሻል። እንግዲህ ስለ አንቺ ራሩልኝ ዘንድ በአንቺ ዘመንም ነፍሴ ትድን ዘንድ እኔ እህቱ ነኝ ቢያቸው። አብርሃም ወደ ግብፅ በደረሰ ጊዜ እንዲሆነ የግብፅ ሰዎች ሚስቱን እጅግ መልከ መልካም እንደሆነች አዩዋት። የፈርዖን ሹማምንትም አይተው ወደ ፈርዖን ወሰዷት፣ ወደ ቤቱም አገቧት። ስለ እርሷም ለአብርሃም በጎ ነገር አደረጉለት። ሴቶች አገልጋዮችንና ወንዶች አገልጋዮችን፣ ላሞችንና በጎችን፣ በቅሎችን፣ ግመሎችን፣ አህዮችንም አገኘ። እግዚአብሔር በአብርሃም ሚስት በሳራ ምክንያት ፈርዖንና ቤተሰቡን ጽኑ ስቃይን አሰቃያቸው። ፈርዖንም አብርሃምን ጠርቶ በእኔ ያደረግከው ይህ ነገር ምንድን ነው? ሚስት መሆኗን ያልነገርከኝ ለምን? እህቴ ናት አልከኝ። ሚስት ልትወረኝ ወስጃት ነበረ። አሁንም ሚስት ያቻት ይዛሃት ሂድ አለው። ፈርዖንም እግዚአብሔርና ሚስቱን ሳራን ከጉዟቸው ሁሉ ጋር እንዲሸኟቸው ብላቴኖቹን አዘዘ። ከዚህ በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እንዲህም አለው፣ በፊት የሄድኩ ፈጣሪ እግዚአብሔር እኔ ነኝ። በፊቴ በጎ ነገርን አድርግ፣ ንጹሕም ሁን። በእኔና በአንተ መካከል ኪዳኔን አጽናለሁ፣ ፈጽሜ አበዛሃለሁ፣ ለብዙ አሕዛብም አባት ትሆናለህ። እንግዲህም ስም አብርሃም አይባልም አብርሃም እንጂ። እጅግም አበዛሃለሁ፣ አሕዛብ ነገሥታትም ካንተ እንዲወለዱ አደርጋቸዋለሁ። አብርሃም በቀትር ጊዜ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በወይራ ዛፍ አጠገብ ተገለጠለት። ዓይኖቹንም አቅንቶ በተመለከተ ጊዜ ነው ሰው ሰዎች በፊቱ ቆመው ነበረ። አይቶም ከድንኳኑ በር ሊቀበላቸው ሮጠ፣ በምድር ላይም ሰገደ፣ እንዲህም አለ፣ አቤቱ በፊትህ ባለሟልነትን አግኝቼ ከሆነ ባሪያህን አትለፈኝ። ውሃ አምጥተን እግራችሁን እናጥባችሁ፣ ከጥላውም ረፉ። እግራችሁን እንጠባችሁ፣ ከጥላውም ረፉ። እንጀራም እናምጣላችሁ፣ ብሉ። ከዚህም በኋላ ወዳሰባችሁ ትሄዳላችሁ እንዳልክ እንዲሁ አድርግ አሉት። አብርሃም ወደ ሚስቱ ወደ ሳራ ሮጦ ወደ ድንኳን ገብቶ እንዲህ አላት፣ ቶሎ በይ፣ ሶስቱን መስፈሪያ ዱቄት አውክተሽ አንድ ዳቦ ጋግሪ። አብርሃምም ሁለተኛ ላሞች ላሉበት ሮጠ፣ አንድ የሰባ ወይፈን ወሰደና ለብላቴናው ሰጠ። እርሱም ፈጥኖ አዘጋጀው፣ ማርና እርጎ ያዘጋጀውንም ስጋ
አምጥቶ አቀረበላቸውና በሉ። እርሱ ግን ቆሞ ያሳልፍላቸው ነበረ። እርሱም ሚስት ሳራ ወዴት ናት አለው። እነሆ በድንኳን ውስጥ አለች አለው። በተመለሱ ጊዜ ዛሬ ዓመት እንደ ዛሬ ወደ አንተ እመጣለሁ፣ ሳራም ወንድ ልጅ ታገኛለች አለው። ሳራም በድንኳኑ ደጃፍ በስተኋላው ቆማ ሳለች ይህን ሰማች። አብርሃምና ሳራ ግን ፈጽመው አርጅተው ዘመናቸው አልፎ ነበረ። ሳራንም የሴቶች ልማድ ትቷት ነበር። ሳራም ለብቻዋ ሳቀች፣ በልቧ እንዲህ ብላለችና፣ እስከ ዛሬ ገና ነኝ፣ ጌታዬም አርጅቷል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን ያሳቃት? እስከ ዛሬ ገና ነኝ፣ በሰውነታ እወልዳለሁን? ጌታም አርጅቷል፣ ጌታዬም አርጅቷል፣ እኔም እነሆ አርጅቻለሁ ብላ። በእውነት ለእግዚአብሔር የሚሳነው ነገር አለን? በቀጠርኩ ዓመት ወደ አንተ በተመለሱ ጊዜ ሳራ በሰባተኛው ወር ልጅን ታገኛለች። የዚህም አባት ተጋድሎ ትሩፋቱ ርኅራኄው ጽድቁም ብዙ ነው። ሁልጊዜ እንግዳ ካላገኘ በቀር በማዕድ አብሮት ካልተቀመጠ አይበላም ነበር። ስለዚህ ልዩ ሶስት አካላት በማዕዱ እንዲቀመጡ የተገባው ሆነ። አብርሃም ከዚያ ተነስቶ ወደ አዜብ ምድር ሄደ። በሱሬና በቃዴስ መካከልም ኖረ፣ በጌራራም ተቀመጠ። አብርሃም ሚስቱ ሳራን እህቴ ናት አላቸው። አቢሜሌክን ልኮ ሳራን ወሰዳት። በዚያም ሌሊት አቢሜሌክ ተኝቶ ሳለ እግዚአብሔር ወደ አቢሜሌክ ገባ፣ በሕልምም እንዲህ አለው፣ እሷ የጎልማሳ ሚስት ናትና ስለዚህ ስለወሰድካት ሴት እነሆ አንተ ትሞታለህ። አቢሜሌክ ግን አልነካትም ነበረ። አቢሜሌክም እንዲህ አለ፣ በውኑ ያላወቀ ሰውን ታጠፋለህን? እሱ እህቴ ናት አለኝ፣ እሷም ወንድሜ ነው አለችኝ። ይህንንም ስራ በንጹህ ልብ በንጹህ እጅ አደረግኩት። እግዚአብሔርም በሕልም እንዲህ አለው፣ እኔም በየዋህነት እንዳደረግከው አውቄያለሁና ራራሁልህ፣ ኃጢአትም እንዳትሰራ ጠበቅኩልህ። ስለዚህም እንዳትቀርባት አልተውኩም፣ እንድትቀርባት አልተውኩም። አሁንም ለዚያ ሰው ሚስቱን መልስለት፣ ነቢይ ነውና ስለ አንተ ይጸልይልሃል፣ አንተም ትድናለህ። ባትመልሳት ግን አንተ ሞትን እንድትሞት ያንተ የሆነ ሁሉ እንዲጠፋ እወቅ። አቢሜሌክም አብርሃምን ጠርቶ ይህ በእኔና በመንግስቴ ላይ ያደረግከው ምንድን ነው? ምንም የማይሰራው ማንም የማይሰራው ታላቅ ኃጢአት ነው። ይህንስ ያደረግ ምን አይተህ ነው አለው። አብርሃምም እንዲህ አለ፣ ምናልባት በዚህ ቦታ እግዚአብሔርን መፍራት የለም፣ ስለ ሚስቴ ይገሉኛል ብዬ ነው። ዳግመኛም በእውነት ከእናቴ አይደለች ከአባቴም ወገን የሆነች እህቴ ናት፣ ሚስትም ሆነችኝ። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ ይህንን በጎ ስራ አድርግልኝ፣ በገባንበትም ቦታ ሁሉ ወንድሜ ነው በያልኳት። አቢሜሌክም ሺ ምዝምዝ ብርን፣ ሴቶች አገልጋዮችና ወንዶች አገልጋዮችን፣ ላሞችና በጎችንም አምጥቶ ለአብርሃም ሰጠው። ሚስቱ ሳራንም መለሰለት። አብርሃምም ወደ እግዚአብሔር ለመነ። እግዚአብሔርም አቢሜሌክን ፈወሰው። ሚስቱንም ባሮቹንና ቤተሰቦቹንም ልጆችንም ሁሉ ወለዱ። ስለ አብርሃም ሚስት ስለ ሳራ እግዚአብሔር ማኅፀንን ሁሉ በአፋ በውስጥም ዘግቶ ነበርና ከዚህ በኋላ በጎ ተጋድሎውን ፈጽሞ እግዚአብሔርንም አገልግሎ በ175 ዕድሜው ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በአብርሃም ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለፍኖተ ጌጋይ ዘኢተለውኮ በሃዲገ ጌጋይ በኢትሃውኮ አብርሃም ፍጹም በሄሩቶ አምልኮ እግዚአብሔር አበበይከ ወባረከከ ባረኮ እስከ ሰመይከ ዲበምድር አርኮ። በዚች ቀን ዳግመኛ የአባቶች አለቃ ለሆነ ለአብርሃም ልጅ ለይስሐቅ የእረፍቱን መታሰቢያ እንድናደርግ የቅድስት ቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህ ጻድቅ ይስሐቅም በልቡም በልዑል አምላክ ብስራት ተወለደ። ይህንም ንጹሕ ይስሐቅን እግዚአብሔር ለልጁ ክርስቶስ ምሳሌ ያደረገው አብርሃምን እንዲህ ብሎታልና፣ የምትወደው ልጅ ይስሐቅን ከአንተ ጋር ውሰደውና ወደ ላይኛው ተራራ ሂድ። እኔ ወደምነግርህ ወደ አንዱ ተራራ ላይ አውጥተ በዚያ ሰዋው። እግዚአብሔርም በጠዋት ተነስቶ አህያውን ጫነ፣ ልጁ ይስሐቅንና ሁለቱ ብላቴኖቹንም ወሰደ። ለምጽዋት እንጨትን ፈልጦ አሸክሞ ሄደ። በሶስተኛው ቀን እግዚአብሔር ወዳለው ወደዚህ ቦታ ደረሰ። አብርሃምም በዓይኑ ቃኘ፣ ቦታውንም ከሩቅ አየ። አብርሃም
ብላቴኖቹም እናንተ አህያቸውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ግን ወደ ተራራው እንሄዳለን፣ ሰግደንም ወደ እናንተ እንመለሳለን አላቸው። አብርሃምም ምጽዋት የሚቃጠልበትን እንጨት አምጥቶ ለልጁ ለይስሐቅ አሸከመው። እሱም ወቅለምቱንና እሳቱን በእጁ ያዘ። ሁለቱም በአንድነት ሄዱ። ይስሐቅም አባቱ አብርሃምን አባ አለው። እርሱም ልጄ ምን ነው አለው። ነው እሳትና እንጨት አለ፣ ምጽዋት የሚሆነው በጉ ወዴት ነው አለው። አብርሃምም ምጽዋት የሚሆነው በግ እግዚአብሔር ያዘጋጃል አለው። አብርሃምም ሄደው እግዚአብሔር ወዳለው ወደዚያ ቦታ ደረሱ። አብርሃምም በዚያ መሠዊያን ሠራ፣ እንጨቱንም ደረደረ። ልጁ ይስሐቅንም አስሮ ጠልፎ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም ልጁን ያርደው ዘንድ እጁን ዘርግቶ ወቅለምቱን አነሳ። እግዚአብሔርም አብርሃምን አብርሃም አብርሃም ብሎ ጠራው። እርሱም አቤት አለ። ልጅ በልጅ ላይ እጅህን አትዘርጋ፣ ምንም አታድርግበት። አንተ እግዚአብሔርን እንደምትፈራው አሁን አወቁ። ለምትወደው ለልጅ አራራለህትምና አለው። አብርሃምም በተመለከተ ጊዜ ቀንድና ቀንዱ በዕፀ ሳቤቅ የያዘ አንድ በግ አየ። አብርሃምም ሄደና ወስዶ በልጁ በይስሐቅ ፈንታ ሰዋው። ይህም ንጹሕ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋው ባቀረበው ጊዜ እግዚአብሔር በበግ እስከ አዳነው ድረስ ለአባቱ በመገዛት ለመታረድ አንገቱን ዘርግቶ ሰጠ። እርሱም በአባቱ በአብርሃም ሕሊና በፍጹም ምጽዋት ሆነ። ከዚህ በኋላ ይስሐቅን መቸገርና ስደት አግኝቶታል። በአባቱ በአብርሃም ዘመን በሆነው ሌላ በሀገር ረሃብ ሆኖ ነበርና የፍልስጤም ንጉሥ አቤሜሌክ ወዳለበት ወደ ጌራራ ይስሐቅ ሄዶ በዚያ ተቀመጠ። የአገር ሰዎችም ይስሐቅን የሚስቱን የርብቃን ነገር ጠየቁት። እርሱም እህቴ ናት አላቸው። ስለ ሚስቱ ስለ ርብቃ የዚያች አገር ሰዎች እንዳይገሉት ሚስቴ ናት ብሎ መናገርን ፈርቷልና መልከ መልካም ነበረችና። በዚያም ብዙ ዘመን ኖረ። አቤሜሌክም በመስኮት በተመለከተ ጊዜ ይስሐቅን ከርብቃ ጋር ሲጫወት አየው። አቤሜሌክም ይስሐቅን ጠርቶ እህቴ ናት አልከኝ እንጂ እንሆ ሚስት ናት አለው። ይስሐቅም በእርሷ ምክንያት ይገሉኛል ብዬ ነው አለው። አቤሜሌክም ይህን ያደረከብኝ ነገር ምንድን ነው? ከዘመዶች የሚሆን አንድ ሰው ከሚስት ጋር ሊተኛ ጥቂት ቀርቶት ነበረ። ባለማወቅ ሚስትን ልታመጣብኝ ነበረ። ንጉስም የዚህን ሰው ሚስቱን የነካ ሁሉ ፍርዱ ይሙት፣ በቃ ነው ብሎ ህዝቡን አዘዛቸው። ይስሐቅም በዚያች ምድር ዘርን ዘራ፣ 100 እጥፍም ሆነለት። እግዚአብሔርም ባረከው፣ ከፍ ከፍም አለ፣ እጅግም ገነነ። ወንድ ባሪያን፣ ሴት ባሪያን፣ ላምን፣ በግን አብዝቶ ገዛ። የፍልስጤም ሰዎችም ቀኑበት። በአባቱም ዘመን የአብርሃም ብላቴኖች የቆፈሯቸውን ጉድጓዶች የፍልስጤም ሰዎች ደፍነዋቸው አፈርንም ሞሏቸው። አቤሜሌክም ይስሐቅን ፈጽመ በርተብህናልኛ ከእኛ ተለይተህ ሂድ አለው። ይስሐቅም ከዚያ ተነስቶ በጌራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም የአባቱ አገልጋዮች የቆፈሯቸውን አባቱ አብርሃምም ከሞት በኋላ የፍልስጤም ሰዎች የደፈኗቸውን የውሃ ጉድጓዶች እንደገና ቆፈራቸው። አብርሃም እንደጠራቸው ጠራቸው። የይስሐቅም አገልጋዮች በጌራራ ቆላ ጉድጓድ ቆፍረው የሚጣፍጥ ውሃ ምንጭ አገኙ። የይስሐቅም እረኞችና የጌራራ እረኞች ይህ ውሃ የእኛ ነው የእኛ ነው በማለት ተጣሉ። ያችንም የውሃ ጉድጓድ የአመፅ ጉድጓድ ብሎ ጠራት፣ አምፀውባታልና። ይስሐቅም ከዚያ ተጉዞ ሄዶ በዚያ ሌላ ጉድጓድ ቆፈረ፣ በእርሷም ምክንያት ተጣሉት። ስሟንም ጠብ ብሎ ጠራት። ከዚያ ተጉዞ ሄዶ ሌላ ጉድጓድን ቆፈረ፣ በእርሱም ምክንያት ግን አልተጣሉትም። ስሙንም ሰፊ አለው። ዛሬ እግዚአብሔር አሰፋልን በምድርም አበዛን ሲል ከዚህ በኋላ ሁለት ወንዶችም ኤሳውና ያዕቆብን ወለደ። ይስሐቅም ኤሳውን ጽኑ ኃይለኛ ስለሆነ ይወደዋል። ይስሐቅም አርጅቶ ዓይኖቹ ፈዘው የማያይ ከሆነ በኋላ እንዲህ ሆነ። ታላቅ ልጁ ኤሳውን ጠርቶ እነሆ አረጀው፣ የምሞትበትን ቀን አላውቀውም። ማደኛ መሳሪያን፣ የፍላጻ መንደፊያን ይዘ ወደ በረሃ ውጣ። ሳልሞት ነፍሴ እንድትመርቅ በላ ዘንድ እንደምወደው አድርገ አምጣልኝ አለው። ርብቃም ልጁ ኤሳውን እንዲህ ሲለው ይስሐቅን ሰማችው። ኤሳውም ወደ አደን ሄደ። ርብቃም ታናሽ ልጇን
ያዕቆብን እንዲህ አለችው፣ እንደሆ አባትህ ወንድምህን ኤሳውን ሳልሞት በእግዚአብሔር ፊት እንድመርቅህ ካደንከው አዘጋጅተህ የምበላውን አምጣልኝ ሲለው ሰምቼዋለሁ። አሁንም ልጄ ሆይ በማዝ ነገር እሺ በለኝ። ወደ በጎቻችንም ሄደ ያማሩ ሁለት ጠቦቶችን አምጣልኝና አባትህ እንደሚወደው አዘጋጃቸው ዘንድ ሳይሞት በልቶ እንዲመርቅ ወስደ ለአባትህ እንድትሰጠው አለችው። ያዕቆብም እናቱ ርብቃን እንዲህ አላት፣ እነሆ ወንድሜ ኤሳው ጠጉራም ነው፣ እኔ ግን ጠጉራም አይደለሁም። ምናልባት አባቴ ቢዳስሰኝ በፊቱ እንደምዘብትበት እሆናለሁና ምርቃን አይደለ በላይ መርገም አመጣለሁ። እናቱም ልጄ ሆይ መርገም በእኔ ይሁን፣ ቃሌን ብቻ ስማኝ፣ ሂድና የምልህን አምጣ አለችው። ሄዱም ለእናቱ አመጣላትና አባቱ እንደሚወደው አድርጋ መብሉን አዘጋጀች። ርብቃም ከእርሷ ዘንድ የነበረ የአማረውን የታላቅ ልጇን የኤሳውን ልብስ አምጥታ ለታናሹ ልጇ ለያዕቆብ አለበሰችው። ያንንም ሁለቱን ጠቦቶች ለምድ በትከሻውና በአንገቶቹ ላይ አደረገች። ያንንም ያዘጋጀችውን እንጀራና ጣፋጭ መብል ለያዕቆብ እጁ ሰጠችው። ወደ አባቱ ገብቶ አባቴ ሆይ አለው። አባቱም ሆይ ልጄ ሆይ አንተ ማን አለው። ያዕቆብ እኔ በኩር ልጄ ኤሳው ነኝ ያልከኝን አዘጋጅቻለሁ፣ ተነስና ተቀምጠ ካደንኩልህ ብላ ነፍስ ትመርቀኝ ዘንድ አለው። ይስሐቅም ልጁን ልጄ ሆይ ፈጥነ ያገኘህ ይህ ምንድን ነው አለው። እርሱም ፈጣሪ እግዚአብሔር በፊቴ የሰጠኝ ነው አለው። ይስሐቅም ልጄ ቅረበኝ ልዳስ አንተ ኤሳው እንደሆንክ ወይም እንዳልሆንክ አለው። ባቀረበም ጊዜ ዳሰሰውና ቃለ ያዕቆብ እጆች ግን የኤሳው ናቸው አለው። ልጄ አድነ ያመጣልኝም በልቼ ነፍሴ ትመርቅህ ዘንድ አምጣልኝ አለው። አቅርቦለት በላ፣ ወይንም አመጣለት ጠጣ። ይስሐቅም ልጄ ቅረበኝና ሳመኝ አለው። ቀርቦ ሳመው፣ የልብሱንም ሽታ ሸተተው። እነሆ የልጁ ልብስ ሽታው እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለ። እነሆ የልጄ ልብስ ሽታው እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለ። እንዲህም ብሎ መረቀው። ከሰማይ ጠል ከምድር ስብ ይስጥ፣ ስንዴህን ወይንህን ዘይትህን ያብዛል። አሕዛብም ይገዙል፣ አለቆች የሚስገዱል፣ ለወንድሞች ጌታ ሁን፣ የአባትም ልጆች ይስገዱል። አንተን የሚመርቅ የተመረቀ ይሁን፣ የሚረግም የተረገመ ይሁን። ይህም በእግዚአብሔር ፍቃድ ሆነ። ይህም አባት ይስሐቅም ወደ 180 ዘመን ደረሰ። አባታችን ይስሐቅም እንዲህ ብሎ ተናገረ፣ ከዚህ በኋላ መልአክ ወደ ሰማይ ወሰደኝ። አባቴ አብርሃምን አየሁትና ሰገድኩለት። እርሱም ታቤ ንጹሕን ሁሉ ስለ አባቴ ተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበወኝ፣ ከእኔ ጋር ሄዱ። እኔም ወድቄ ከአባቴ ጋር ሰገድኩ። የሚያመሰግኑ መላእክት ሁሉ ቅዱስ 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 ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋና በሰማይና በምድር የመላ ነው እያሉ ይጮሁ። አባቴ አብርሃምን እኔ በቦታዬ ልዩ ነኝ፣ ሰው ሁሉ ልጄም በወዳጄ ይስሐቅ ስም ቢሰይም በቤቴ ውስጥ በረከቴ ለዘላለም ይኖራል። በቤቱ ውስጥ በረከቴ ለዘላለም ይኖራል። የብሩክ ወገን የሆን ካንተ ብሩክ አብርሃም ሆይ መምጣት መልካም ነው። አሁንም በወዳጄ በልጅ ይስሐቅ ስም የሚለምን ሁሉ በረከቴ በቤቱ ውስጥ ለዘላለም እንዲኖር ቃል ኪዳኔን አጽናውልህ አጽናታለሁ አለው። ትሩፋቱን፣ ቅንነቱን፣ ገድሉን የሚጽፍ ካለ ወይም በስሙ የተራበ የሚያጠግብ በመታሰቢያው ቀን የተራቆተ የሚያለብስ እኔ የማልፈውን መንግስት ሰጠዋለሁ። አብርሃምም እንዲህ አለ፣ አቤቱ ዓለሙን ሁሉ ያዝክ አብ ሆይ ቃል ኪዳኑን ገድሉን ይጽፉ ዘንድ ካልተቻላቸው ቸርነት ታገኘው አንተ ቸር መሐሪ ነህና፣ እንጀራ የሌለው ችግረኛ ቢሆን። ጌታም እንዲህ ብሎ መለሰለት፣ በወዳጅ በይስሐቅ በመታሰቢያ ዕለት ከሌሊት ጀምሮ በጸሎት ይትጋ አይተኛ። እኔም መንግስቴን ከሚወርሱ ጋር ከበረከቴ ሰጠዋለሁ። አባቴ አብርሃምም ሁለተኛ እንዲህ አለ፣ በሽተኛ ደዌ ከሆነ ቸርነት ታገኘው። ጌታም እንዲህ አለ፣ ጥቂት ዕጣን ያግባ። ዕጣንን ካላገኘ የቃል ኪዳን መጽሐፍ ፈልጎ በልጅ በወዳጅ በይስሐቅ መታሰቢያ ቀን ያንብበው። ማንበብም የማያውቅ ከሆነ ወደሚያነቡለት ሄዶ እሷን አስነብቦ ይስማ። ከእነዚህም ይህን ማድረግ ካልቻለ
ወደ ቤቱ ገብቶ ደጁን ይዝጋ፣ እየጸለየ 100 ስግደቶችን ይስገድ። እኔም የሰማይ የመንግስት ልጅ አድርገዋለሁ። ለቁርባን የሚሆነውን መብራትን ያገባ እኔ ያልኩትን ሁሉ የሚያደርግ እርሱ የመንግሥተ ሰማያትን ርስት ይቀበላል። ቃል ኪዳኑንና ገድሉን ትሩፋቱን ለመጽሐፍ ልቡን ያበረታውን እኔ ስሙን በሕይወት መጽሐፍ ጽፍለታለሁ፣ በሺህ ዓመት ምሳ ላይም ይገኛል። እግዚአብሔርም ይህን ብዙ ነገርን በተናገረ ጊዜ ያዕቆብ አይቶ በመደንገጥ ነፍሱ ተመሰጠች። ይስሐቅም ያዕቆብን አንስቶ ልጄ ሆይ ዝም በል አትደንግጥ ብሎ ጠቀሰው። ከዚህ በኋላ ሳመውና በሰላም አረፈ። ከኤሞር ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብር ተቀበረ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በይስሐቅ አማላጅነት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይስሐቅ ዘይገዝፈክ ሳዶ ለደኒን ወለተ ሐርዶ ምስለ አብርሃም በከመ ይፈጽም ፍቃዶ። እግዚአብሔር እግዚ ውስተ ደብረ ራእይ ወሰዶ ሶበ ንጹሃ ልብ ነጸረ ወንጹሃ እዶ። ዳግመኛም በዚች ቀን ደግሞ እግዚአብሔር እስራኤል ብሎ ስም ያወጣለት የአባቶች አለቃ የሆነ ያዕቆብ የእረፍቱ መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙ። ይህም ቅዱስ በበጎ ስራ ሁሉ በመራራት በቅንነት በትህትና በልጋስነት የአባቶቹን የአብርሃምና የይስሐቅን መንገድ የተከተለ ነው። ወንድሙ ኤሳው በኩርናውን በምስር ንፍሮ ደግሞ በረከቱን ስለወሰደበት አብዝቶ ስለጠላው ሊገለው ፈልጎ ነበረ። ስለዚህ አባቱ ይስሐቅና እናቱ ርብቃ ያዕቆብን ወደ ርብቃ ወንድም ወደ ላባ ሰደዱት። እየተጓዘም ሳለ ባደረበት በረሃ ከምድር እስከ ሰማይ የምትደርስ መሰላል። እግዚአብሔርም መላእክት ውስጧ ሲወርዱ ሲወጡ በህልም አየ። እንዲህም አለ፣ ይህ የሰማይ ደጅ ነው። ከዚህ የእግዚአብሔር ቤት ይሰራል። በሶርያ ምድር ወደሚኖሩ ወደ እናቱ ወንድም ወደ ላባ በደረሰ ጊዜ ሁለቱን ልጆቹን ሊያንና ራሄልን አጋባው። በዚያም የላባን በጎች እየጠበቀ 21 ዓመት ያህል ኖረ። ላባም የምሰጥ ምንድን ነው አለው። ያዕቆብም ምንም የምሰጠኝ የለም። አሁን ወደፊት የምነግርህን ነገር ካደረክልኝ ደግሞ በጎችን ፈጽሜ እጠብቅልሃለሁ። አሁንም በጎች በፊት ይለፉና ከበጎች ሁሉ ጠጉራቸው ነጫጭ የሆኑትንና መልካቸው ዥንጉርጉር የሆነውን ስለ ወጋዬ ለይልኝ አለው። አይነቱ ዝንጉርጉር ያልሆነውን መልኩ ነጭ ያልሆነውን ሁሉ ለአንተ ይሁን አለው። ላባም እንዳልክ ይሁን አለ። በዚያችን ቀን ነጩን፣ ቀዩን፣ ዥንጉርጉሩን፣ መልኩ ዳንግሌ የሆነውን የፍሉንም አውራ ለይቶ ለልጆቹ ሰጠ። በእርሱና በያዕቆብ መካከል 3 ቀን የሚያስኬድ ጎዳና ርቀው ሄዱ። ያዕቆብ ግን የቀሩትን የላባን በጎች ይጠብቅ ነበረ። ያዕቆብም የልምጭ በትርን ታላላቅ የሎሚ በትርን ወስዶ ቅርፊቱን ልጦ ጣለው። ያዕቆብ የጣላቸው በትሮች ነጫጭ ሆነው ታዩ። እነዚያ በትሮች በጎች በሚጠጡበት ገንዳ ላይ ጣላቸው። በጎቹ ውሃ ሊጠጡ በመጡ ጊዜ እነዚያ በትሮች በፊታቸው ሆነው ይታዩ ነበረ። መጥተው በጠጡ ጊዜ እነዚያን በትሮች አስመስለው ጸንሰው ነጩን አመደ ክወውን ዝንጉርጉሩን ወለዱ። ያዕቆብም አውራዎቹን በጎች ለየ። አውራውን ከለየ በኋላ አንስቶቹም በጎች ለይቶ ዥንጉርጉር፣ ሐመደ ክዉና ነጭ በሆኑ አውራዎች ፊት አቆማቸው። የራሱንም በጎች ለያቸው እንጂ ከላባ በጎች ጋር አልቀላቀላቸውም። ያዕቆብም እጅግ ፈጽሞ ባለጸጋ ሆነ። ሴቶችንም ወንዶችንም ልጆችን ገዛ፣ አገልጋዮችን ገዛ፣ ብዙ ከብት፣ ላሞችም፣ በጎችም፣ ግልሞች፣ ግመሎች እና አህዮችን ገዛ። ያዕቆብም ወደ ሀገሩ በተመለሰ ጊዜ እስከ ንጋት ድረስ አንድ ሰው ሲታገለው አደረ። ከእርሱ